ሰላም አለይኩም ወራህመቱላሂ ወበረካቱ። ክብራትና ክብራን ውድ የሂባ ቲዩብ ተመልካቾች እንዴት ቆያችሁልን? ይህ በሂባ ቲዩብ ወደ እናንተ የሚደርሰው ዝግጅታችን ነው። ዛሬም እንግዲህ በሶሻል ሚዲያ ላይ በተለይም ደግሞ በሰያ ቲዩብ ላይ የተለቀቀ አንድ ቪዲዮ ነበር። ኡስታዝ መሐመድ ፈረጅና ኡስታዝ ባህሩ ዑመር ያሉበት ቪዲዮ ከወንድማችን አብዱረዛቅ ጋር ተያይዞ አንዳንድ ጉዳዮችን አንስተው ነበር። የህብረተሰቡን ድጋፍ የሚጠይቅ ጥሪም አቅርበው ነበር። ያንን በተመለከተ እኛም እንግዲህ በቦታው ተገኝተን ምንድን ነው ያለው ችግር፣ አሁንስ እየተደረገ ያለው ነገር ምንድን ነው፣ የሚያስፈልገውስ ነገር ምንድን ነው የሚለውን ለመቃኘት ወደን እዚህ ተገኝተናል። አብሮን እንግዲህ ኡስታዝ መሐመድ ፈረጅም አለ፣ እንዲሁም አብዱረዛቅ ከመላው ቤተሰቡ ጋር እዚህ አብሮን ይገኛል። ትንሽ ቆይታ እናደርግና ከአብዱረዛቅ ጋር ኢንሻላህ የኡስታዝ መልእክትን እናስከትላለን። የተወሰነ ነገር እስቲ ራስህንም ቤተሰቦችንም አስተዋውቀንና ያላችሁበት ተጨባጭ ምን ይመስላል፣ እዚህ ቦታ ከመጣችሁ ምን ያክል ጊዜ የሆነ ያለውስ ችግር ምንድን ነው የሚለውን እስቲ እናውራው። ብስሚላህ ራህማን ራሂም። ስሜ አብዱረዛቅ ተውፊቅ ጀማል ይባላል። ያ ጤና ከገባ አሁን አምስተኛ ዓመቴን ይዣለሁ። እዚህ ግቢ ከገባ ደግሞ ሶስተኛ ዓመቴ ነው። ታች ግቢ ኖር ነበረ፣ ከዚህ ደግሞ ሲጠበን ወደዚህኛው ግቢ ተቀየረ። ከተቀየረን ወደ ሶስተኛ ዓመታችን ነው። ሶስት ዓመት ከቆየም በኋላ ቤቱ ከኋላ ሲፈርስ ሰውየው ደግሞ ያው አፍርሼ ሰራዋለው ቤት ፈልጉ የሚለው ሀሳብ አመጣ። ከዛ በኋላ በቃ በውስጣዊ ቤት ቢፈላልግ እዚሁ አካባቢ የምትመቸኝ ቦታ አጣሁኝ። ሲያጣ በቃ ኡስታዝንም በቃ በየጊዜው አስቸግራቸዋለሁ። ውስጥ ችግሬንም በቅርበት ስለሚያውቁት በየጊዜ ቤት ኪራይ በመክፈልም በቃ አንዳንድ ለልጆችም ወተት በመግዛትም ሁሌ ስለሚተባበሩኝ አሁን ምን ብዬ አረ ኡስታዝም ደግሞ አረ አሁንማ አታስቸግራቸው እባክህ እንደማን እንፈልግ ብላለች። ብንፈልግ በዚህም አከበዛም አከባቢ ብንዞር አጣ። አንዴ 4000 ይሉናል፣ አንዴ ደግሞ መግባ መውጫ ለኔ አይመችሁናል። በቃ ዝም ብሎ እምባ ገነፈለኝ እና በቃ ማዘር ጋር ዝም ብዬ በቃ በአየር ላይ ኡስታዝና ማዘር እየው ጋር እጄ ሲያለቅስባቸው እሳቸውም ደነገጡ። ምን መጣ ብሎ እሳቸውም በጣም ደነገጡ። አይ እንዲህ ነው ማዘር፣ ቤት ተፈልግ ተብያለው፣ ቤተሰቦቼስ ደህና ናቸው፣ ገጠርስ ለመሄድ እንዴት እንደሚሆን ግራ ገብቶኛል አልኩ። በላብሽር ኡስታዝም እስቲ ሁኔታውን ነግረዋለው፣ በቃ አብሽር አትጨናነቅ ብሎ አረጋግቶን ቤት ግባ ቢሎኝ፣ ከዛ በቃ ኡስታዙም መጡ አዩ ሁኔታውን እንዴት ይሻላል ብሎ አሉ። በቃ እስቲ አንድ መፍትሄውን እናረጋለን በሚለው በቃ ኡስታዙ ያው ባለፈው ጁማ ዕለት በቃ እስቲ ኢንሻአላህ አላህ ካገራልን ራስ ወተን እንገባባትንም ነገር እስቲ እናመቻቻለን፣ እስቲ አላህ ካገራልን ኢንሻአላህ ሰበቡን እናድርስ። በቃ እኔ ደግሞ ከዚህም በፊት ሆኖም ሳውያይቶኛል በቪዲዮ ምናምን ቃራስ ብዙሃኑ አይመለከተኝ እኔ የሚለውን ነበር የሚለው እስካሁን ማለት። አሁን ነገሩ ደግሞ በቃ የመጨረሻ በቃ ወላሂ ሸራ ውጥሬ በረንዳ ለማውጣት ነበር የወሰንኩት ወላሂ። እና ኡስታዝ ዘከረ ጀዛ እድሜውን አላህ ረዥም አድርገው፣ ሀያት አላህ ይስጠው፣ አላህ በጀነት ይክፈለው። እሱ ነው ወላሂ ብቻውን ከዚች ከጁማ ጀምሮ ውስጤ የተሰማኝ ደስታ እኔ ነው የሚያውቀው ወላሂ። በቃ እንደዚሁ በቃ ሱብሃንአላህ። እዚህ ስትኖር እንደ መተዳደሪያ አሁን ለምሳሌ የተለያዩ ወጪዎች ይኖራሉ፣ የቤት ክራይም እና ምንድን ነበር የምትሰራው? መተዳደሪያ ክስ ምንድን ነው? መተዳደሪያ በቃ ሰዎች ነው የሚተባበሩኝ፣ የአየር ጤና ሰዎቹ ስለቆየሁም ትንሽ ያውቁኛል። አንዳንዶቹ ውስጤንም ገባ ብሎ ያውቃሉ። ህዝቡ ነው እንጂ ምንም መተዳደሪያ የለኝም። በቃ ህዝቡ ነው፣ ከኡስታዝ ጀምሮ ህዝቡ ነው፣ ሰው ነው። በቃ ወላሂ አሁን ሶስቱም ወተት ነው የሚጠቡት በጡጦ ጡጦ ነው የሚጠቡት ወላሂ ሶስታቸው። እናትዮ ጡት ወተት የሚባል ነገር የለም ወላሂ። ቤት ኪራይ አለ፣ ዳይበራቸው አለ። ያን እንዴ እንደሚከፍለው ምን ወላሂ የመቼስ አዲስ አበባ ህዝብ ደግ ነው። በዚህ ነው በቃ ሌላ ምንም መተዳደር። ከክፍለ ሀገር ከመጣሁ ምን ያክል ጊዜ ሆነ? እዚህ አዲስ አበባ መኖር ከጀመርኩ ወደ 10ኛ አመቴ ነው። አየር ጤና ከገባሁ 5ኛ አመቴ ነው። ያለህበት ተጨባጭ አለ? በተለይ እንደ ልብህ ለመንቀሳቀስ ያው የሚያስቸግር የጤንነት ሁኔታ ላይ ነው ያለሁና፣ ይሄ ከልጅነትህም የነበረ ነገር ነው ችግሩ የነበረው? አዎ መቼስ ሰበቡ ፖሊዮ ነው የሚባለው፣ በሽታው ፖሊዮ በሽታ ነው የሚባለው። ከዛ በኋላ ያው በቃ እንደ አጥንት መቀንጨጫ አይነት ነገር ነው በሽታ ማለት ነው። በልጅነቴ በጣም ይሄዳለሁ አሉ በዳዴም በእግርም አለ እንደዚህ ልክ እንደዚህኛው ማለት ይህ ነበረ።
ከዛ በኋላ ነው ህመሙ የመጣው። ማስ ካንድ አመት ተኩል በኋላ ነው። አዎ ድጌ ነው። ከዛ በኋላ ነው እንደ ፖሊዮ በሽታ ነው። ያው አባባሉ እንደዛ ነው የሚሉ ፖሊዮ ነው የሚሉ። አሁን ስንት ልጆች ነው ያለው ማለት ነው? 3 ልጆች አሉኝ። መንታዎቹና የመጀመሪያው ፋውዛን። አዎ ሰቶኝ ጀራያና መርዋን ባሉ። ይሄ መጀመሪያው ነው ፋውዛን። ያላ ስጦታ ነው። ተደራርቦ ነው የተወለዱት። ሁለት ወሩ እና አላህ ፈልጎ ደግሞ መንታ አረገው እሱ። ኸይር እንግዲህ አሁን ኡስታዝም መጥቶ እዚህ ከቆይታ ካረጋችሁ በኋላ ተወሰኑ በመጠኑም ቢሆን የተወሰኑ ርብርቦች እየተደረጉ ነው ያለውና እንደው ከዚህ ጋር ተያይዞ ለማህበረሰቡ ምን ታስተላልፋለ? አሁንም እንደ ድጋፍ ከጎንህ እንዲቆሙ ምን አይነት ጥሪ ታስተላልፋለህ? እኔ የሚያስተላልፍላችሁ ጥሪ ማለት ነው እኛ ኢትዮጵያውያኖች አልሐምዱሊላህ በመተባበር አንታማ አሁንም ያው አብሽር የሚሉኝም አሉ። ከጎንህ ኡስታዝ ያንን መልእክት ካስተላለፉም በኋላ አብሽር አብዱረዛቅ ያቂማቸውም የተባበሩም አሉ። ከዛሬዋ ጀምሮ አሁን አልሐምዱሊላህ አንድ 200 ሺህ ብር አክልም አስገብተዋል። አሁን አልሐምዱሊላህ ካሁን በላ እንተባበራለን ሚሉም አሉ። ስለዚህ እየደዋወሉልኝ ነው። አብሽር ከጎንህ ነው ቤቱም ይገዛል ኢንሻአላህ አብሽር። ሌላ ያላወቁትን እናስተዋውቃለን ብሎ የሚያበረታቱኝም አሉ። ከተባበርን መቼም والله ቀላል ነው ሁሉም ነገር። ከተባበርን ቀላል ነው። ለኔ አሁን ከባዶ አጃ ምንድነው ትንሽ ልጆችን በራሳቸው ቤት ወጥቶ ማግባት ደግሞ በራስ ጊዜ ወጥቶ አለማግባት ይችላል። ሁለቱ ነው ባለ ደም ስንሰማ ምናልባት ለዚህ ለሚገፉ ራሱ ኪራይ እየከፈልክ ነው የሚል ነበር። እስቲ ስለሱ ንገረን። ምንድነው ችግሩ? ዊልቸሩ በራሱ መንቀሳቀስ ስለማይችል አይደለም። አሁን የወገብ ችግር አለ። እቺ ደሞ አትይዝ አትገፋልኝም። ይሄ ደሞ በባህሪው የሰው ድጋፍ የሚፈልግ ነው። የሰውነት ሙሉ ጥንካሬን ይፈልጋል። ይሄ ሙሉ ጥንካሬ ይፈልጋል። በቃ አላ የተሟላ ሰውነት ጉልበት ነገር ይፈልጋል። ስለዚህ እኔ ደሞ የለም ወገብም ችግር አለ እጄም እቺ በቃ የለም። አሁን እቺ የለም። እቺ ናት ትንሽ። እቺም ደሞ ከዚህኛ በታች ኃይል የለም። ያው እንዲህ አትለም አሁን እንዲህ አትለም። ከዚህ ወደዚህ ነው ኃይሏ ማለት ነው። እና ኦኬ አሁን እና አውጥቶ ለሚያስገባኝ ራሱ ይው በቅጥር ነው። والله ታሞ በሚቀርብኝ ሰዓት እንዴት ሱብሃንአላህ። እንደዚህ ሆነ ግን መስጂድ ጀማዓት ሄዳለ ሰላት ለዒባዳ ላይ ቂራት ላይ ያለ ነገር ምን አለ እስቲ? አልሐምዱሊላህ ቤት በተቀመጥኩበት ይቀራለው። መቼስ አንድ ነገር አለ። አሁን በየጊዜው ጀማዓዎቹ ለምን ኡስታዝ ታዘብኛ ባላዘውትርም ግን ጁማ ይሰግዳለው። እዚህ ሶላቴ አልሐምዱሊላህ ምልቃ አይልብኝም። ቁርአን በተቀመጥኩበት ይቀራለው። አንዳንድ ሀዲሶችንም ራስ በራይ ማለሽ ተሸድዳለሁ። ኢባዳ ላይ አልሐምዱሊላህ በዚህ ይችላል። አላህም መቅቡል አድርግልኝ። ቤት በተቀመጥኩበት አልሐምዱሊላህ አንሰና አልሰናፋ። አላህ ይጨምረለ። እንግዲህ ክብራት ተመልካቾቻችን ሁላችሁም ከዚህ በፊትም አይታችኋል ቪዲዮውን ከኡስታዝ ጋርም ቆይታ አድርጋችኋል። እስቲ የተወሰነ ደግሞ ኡስታዝ ጋር ያለውን ሐሳብን ሰማለን። አሁንም አብራችሁን ቆዩ። ክብራትና ክብራን ተመልካቾቻችን እንግዲህ ኡስታዝ መሐመድ ፈረጅ እዚሁ አከባቢ ነዋሪ ነው። እንደዛም ሆኖ እንግዲህ በቅርበት የአብዱረዛቅን ጉዳይ እየተከታተሉ ካሉት ሰዎችንም እያስተባበሩ ካሉት ወደዚህ ኸይር መንገድ እየጠሩ ካሉ ኡስታዞች መካከል አንዱ ነው። የተወሰነ ሐሳቡን እንግዲህ እንሰማለን ኢንሻአላህ። ኡስታዝ እንደው ስትሰማ ወይም ደግሞ ያለውን ችግር ለመቅረፍ እየተደረገ ያለው ርብርብ ምን ይመስላል? ስሜቱስ እንደው እንዴት ነው? ሰው ጋር እየደረሰ ያለው ሰው ለመተባበር ያለው ፍላጎትስ ምን ይመስላል? ያ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አለ ረሱልላህ። በቅድሚያ መግለጽ መፈልገው እንደዚህ ያካል ጉዳተኛ የሆኑ ሰዎች በየቦታው ይኖራሉ። እነዚህ ሰዎች መኖራቸው ለጤነኛ ሰው ፈተና ነው። አላህ ሱብሃነሁ ወተዓላ በቁርአን እንደተናገረው ወነብሉ ባዕደኩም ቢባዕድ ፊትና ይላል። ከፊላችሁን በከፊሉ ፈትናለሁ ማለት እና እንደዚህ አይነት ሰው መኖሩ ሀብታም ባለበት በጎኑ ድሃ መኖሩ ሙሉ አካል ያለው ሰው ከጎኑ ደግሞ አካል ጉዳተኛ መኖሩ ጤነኛ ሰው ኑሮ ከጎኑ በሽተኛ ሰው መኖሩ አንዱ ለአንዱ ፈተና ነውና ለኛ ፈተና ነበር። በጣም ብዙ ጊዜ ያስጨንቀኝ ያሳስበኝ ነበር። ፈተና ነበር። ስገባ ሰውጣ ሁሌ አይዋለሁኝ። ጁማ መስጂድ ሁሉ ጊዜ በጊዜ ይመጣል። በር ላይ ይቀመጣል። ቁርአን ነው የሚቀራው። አንድም ቀን ተቸገርኩኝ ብሎ ተናግሮ አያውቅም። ሐቂቃ አንድም ቀን ተቸገርኩኝ እርዱኝ እንዲያድርጉን ጨቅጭቆ አያውቅም። እነ መቼ በምን ሁኔታ ነው ሊረዳ የሚችለው የሚል ሁኔታ ነበርኝና መንትያዎቹ ልጆቹ ከተወለዱ በኋላ በጣም አሳሳቢ ጉዳይ ሆነ። ልጆቹ መንትያ ናቸው። እንደገና እናትዮ ከመጀመሪያው ልጅን ከወለደች በኋላ ቶሎ ነው የወለደችው።
የቤት ችግር አለ ጡት ወተት የላትም ጡታ ወተት የለውም በጣም ሲጨናነቁ ኸላስ ሲሰማ ግድብዬ ወተት ነገር ይመጥሳ ያለበት ቤት ምኖርበት ቦታ እጅግ በጣም ቤት የሚያስደነግጥና የሚያስፈራ ሆኖ ነበር በጣም ሲያሳስበኝ ነበር እንዴት አርገን ነው በምን ሁኔታ ነው ይሄ መፍትሄ ማግኘት የሚችል በጣም ያሳስጨንቀኝ ነበር በዚህ ባጋጣሚ ለኡስታዝ ባህሩ ነገርኩትና ታዲያ እንደሆነ ነግለም አናደርግም እኛ ያለን ህዝብ ነውና ለህዝብ እናቀርብ ህዝብ አሳፍረንም ኢንሻአላህ በብዙ ኸይር ስራ ይታወቃል ለአንድ ሰው 50 ነው የሚሸክምኑ ለአንድ ሰው ለብዙ ሰው ቀላል ነውና ወደ ህዝብ እናቀርብ የሚላሳ መጣና መተን ስናማክረው እሱም የባሰበት ደሞ ይው ኳላ ቤቱ ፈርሷል ከረምት ዘንድሮ ክረምት አፍርሶታል እንደገና በአከራዮቹ ደግሞ እንዲሆኑ ክራ አንቀበልም ቤቱን ለቀልን ውጣ ተውል ቤት እየፈደኩኝ ቤት አጥቻለሁኝ እንም ጫንቆኝ ልጆችንም ይዤ መስጂድ በራፍ ይው መታረጉኝ አርጉኝ ለማለት ተዘጋጀውበት ነው መጣሁ ብሎ አለኝ እንግዲህኛ ለህዝባችን እስኪ ምትሉትን በሉ ብለን ይሄን ጉዳ ቀረምንና ይሄ እንደ ሰላም ስናው መግቢያ ላይ እንደገለጽኩት አላህ እኛ ከፊላችን በከፊላችን ያለያየው ፈተና ነው ስለዚህ ፈተናውን ለማለፍ መረዳዳቱ መደጋገፉ ፈተናው ማለፊያ መንገድ ነው መጨካከኑና አይቶ እንዳላየ ሰምቶ እንዳልሰማ ሆኖ ማለፍ ግን የፈተናው መውደቂያ ነው እኛ ደግሞ አላህ ሚረዳንኛ እንማ ተንሰሩነ ወትርዘቁነ ቢዱአፋኢኩም አላህ ለና እናንተ ንስር ድል የሚሰጣችሁ ርስቃችሁም ሰፋ የሚያድርግላችሁ በደካማዎቻችሁ ሰበብ ነው ከደካማዎቻችሁ ጎን ስትቆሙ አላህ ደግሞ ከእናንተ ይቆማል ነው ስለዚህ ይሄን እንደ እስላም ኢባዳ ነው አሁን ለህዝብ ያቀርብነው ጉዳይ ወንድማችን እንርዳ አይደለም ራሳችን እርዱና ሐቂቃ ራሳችን እርዱ ራሳችን አግዙ ራሳችን ከፈተና ውጡ እንዲህ አይነት ማህበረሰብ ውስጥ ነው ያለነው እንዲህ አይነት ሰዎች በየቦታው አሉና ከፈተናው ማለፍ እንችል ዘንድ አላህ ዘን ከተጠያቂነት እንድን ዘንድ አጅርም እናገኝ ዘንድ ኑ የኢባዳ ቦታ ኑ የኸይር ቦታ ብለን ተጠራን እንጂ ይሄን ነገር አድርገን ወንድማችን አይታወቅም ከዚ እኛ ባላስ ብሎ ቁጣጫ አላህ ራሱ አላህ ሊያመቻችለት ይችላል የተደረገው ድጋፍ ሊመቸው ላይመቸው ይችላል ሊያረካው ላይረካው ይችላል ግን ይሄን ማስተዋቂያ ሰምቶ ይሄን አህዋል አይቶ የረዳ በሙሉ የደገፈ በሙሉ የራሱን የአኺራ ቤት ገንብቷል ካላህ ዘንድ ትልቅ ደረጃን ለማግኘት ትጥረትን አድርጓል እኛም ደግሞ በበኩላችን የሚጠበቅብን አድርገናል ወላ ይሁዱ አላ ጣዓም المسኪን ያላህ የሙናዩ የመጥፎ ሰዎችን ባህሪ ሲጠቅስ የተቸገሩ ሰዎች ከችግራቸው እንዲወጡ የማስተባበር ስራ እንኳን አይሰራም ነው ይላል አላህ ወላ ይሁድ ራስ እንኳን አትስጥ አት ይከለለም ካልሰጠህም ካለህ ስጥ እንደገና አስተባብር ከሌለም ስጥም አስተባብር የማስተባበር ስራ እንኳን አይሰሩም ብሎ አላህ ይወቀሳቸውና በከነዚህ ተውቃሾች ላለመሆን የማስተባበር ስራ እንኳን ስራ ብለን ነው ጉዳዩን ወደ ሚዲያ ወጣነው አልহামዱሊላህ ኢትዮጵያ ሙስሊም አስደስቶናል ሐቂቃ በጣም አስደስቶናል በተለይ ዊልቸሩ ይገፋበትን ባለመጥሩ እኔ ገዛለሁ ባይ በብዛት ነው የመጣው የቅድማ የሰጠረው ለቀደመ ነውና አንድ እህታችን ስሟ እንዲጠቀስ ያልፈለገች እኔ ገዛለሁ ብላ በወቅቱ ዋጋውን ጠይቀው 60 ሺህ ብር አካባቢ ነው ነበር 60 ሺህ ብር እንችላለሁ ብላ ቃል ገብታ ገቢ ማድርጋለች ወደ ገበያም ዙሪያ አይቼ ነበር በእንትን የሚንቀሳቀሰው እሺስ ምንድነው በኤሌክትሪክ የሚሰራው በሶኬት የሚሰራው ዋጋው እስከ 57000 35000 ማለት እንደመጠኑ ግን ቶሎ ይበላሻል ስላሉ በነዳጇ ኤሌክትሪክ ማብራትም ላይ ኖር ይችላል በነዳጆ በባለ ነዳጆ ይሻላል በሚል እሱ ደግሞ ወደ ያየውት 70000 ብር የሚል አለ ነው የተሻለም ካለ ያፈላልግን ነው ወደፊክ መደረግ አለበት እንዳሁን እንዳየው ሁለት እጁ አይሰራም እግሮቹም አይሰሩም ከእጆቹ ደግሞ አንድ እጁ ብቻ ነው በደንብ ሰራው አንድ እጁ መያዝ እንጂ ማንቀሳቀስ ሰለማትችል ሞዲፊክ ተድርጎ መስለሱ በሚመቸው መልኩ ሞዲፊክ አድርጎ የሚሰሩ ጋራጆች አሉ እነሱንም አው እናግራቸው አለሁኝ ግን አሁን ዋናው ነው መግዛትና የሚሆነው ነው የማፈላለግ ስራ ነው ይሰራም ተናንት ነው ገበያስ ዙሪ ነበር ያው ጁማ ቀረጽ ነው ቀዳሜ ማታ ተለቀቀ በእሁድ በሰኞ እና ዛሬ ማክሰኞ 200000 ብር ገብቷል ማክሰኞም ጧት የታየው ነው ምናልባት እስከ ማታው ድረስ ከዛ በላይ ከፍል ይችላል ምላሹ በጣም ያስደስታል በጣም ደስ ይላል ግን እንደዛ ነገር ስናገኝ ጠንከር ብለን ካደረግን በየቦታው ይሄ ህዝብ የሚጠየቅ ህዝብ ነው የተለያየ ጉዳዮች ወደ ህዝብ ይቀርባሉና ረጁ ተመሳሳይ ነገር መሃል ረጁም ተመሳሳይ ነው ኸይር ስራ ባለቤቱ ነው የሚፈልገው ጀነት ባለቤቷን ነው የምትፈልገው እንጂ ሀብት ያለውን አይደለም የምትፈልገው ኸይር ስራ ኸይረኞችን ነው የሚፈልገው ጀነትም ያላህ ሰዎችን የሚፈልገው ነው ያላህ ሰዎች ኸይር ፈላጊዎች እስካሁን ተሳትፈዋሉ አሁንም ይጨምራሉ ብለን እናስባለን ጉዳዩ እስኪሳካ ድረስ እና አላማችን የሚሆነው ምንድነው ከባህሪው መንጻር ሐቂቀተን
كباهر منصار تعفف الله ولا يسألون الناس الحافة إلى الله شجرتني هنا سو ما شجرتكم شجرتكم ما ينكروا كميل سوتشست عندهن لبزامت يايو تمك زملو كمك كمك وشي أي نكرم نأندي أنا تون بتابك أقوى بيت بتسكمن تو تلك عبادة ميادرك لوجوتشون تربية ميادرك ميشيل الله نم ميعملكنو يسوق الجماعة ما يفلق سو ما تيجي ما يفلقون البحر يعلون سو ما بك أقعد قدنو أنا دسوا ستهم هو لما نان يجيبي منش أدرجو يا سو تشالو من بتادر قلة هونو متيكال بتادر قلة ما هونو متيكال لك علمدو سوقون جبياهم سرار قطالو جبياهم نو ترفع ما أرجونو ميعسبو جنهن وندم سكايو درس نزات باري اللي بتمنى يهونو بيتجستولت ميا كرايتشم كلاسوش بينوروت بنزا يجيبي منشون يا درجة بيجوتشون بيعصدق بيجوتشو أرجو لكم نجربيكم بيدرسوا لكمو إن شاء الله بالله سبحانه فكاد متوري على هونو تلالو بيا السؤال لهن هنجري كسوان أقويان وان نوجن كتمل كاتشو كهبرة سوان صارجن كل لاتشن من شلون يهال النادر كل جزء من النادرك خير سرا بمن تاكوتر يمجم مرة ساتافي يمجم مرة كدامي مهون اللبن أهون ياركون يولشن متقفون لك قدم تشانو بقى يانشنو من الناس ساكوينو لينوتشن بقى ببيت جيلا أولو تاكماتشو تشانو عندو أكلن دنبر مرحبا بلا قبي أدر قالك دو كسم قدو اللي تال دس ميلو دوغم الحمد لله نيام سنة سراج يراسون سلكو كتر يراسون أكاونتنو عون أصونو وديني يام راسو وديني دوولو تنجي ويم تنو فيديو لايسرين نبر كون قدمو مياو كون سوش وديني متو انجي مولو مولو أصونو تارجيت هادر رقم نياب قدو اللي نبتم يالو أصونو يو سلكو كترو يو أكاونتو كسوغا تغنانيون يميل سراني سرانو الله يكبلاتشو أسيد ستاتشونال أهل الخيروش عندم بري أسقب أهل الخيرنو أسيد ستاتشونال الله يد ستباتشو باوت أشوت بوتا يبلتون الله يتكالاتشو خيرون الله يبزالاتشو ملكام سرال لمسرات أسباتشو متسروبتن بر الله عياساتاتشو الله ودن نانتي رحمتون يافسس النانتي ودباري أوتشو أفسسو وندماتشنم الله يبقاكاو لوجوتشم الله صالح رقلت الله صادق تلالو بزيو أقاتامي هبا تيوبنم الجيقار جن النام سجن اللن وكناتم إيه خير سراب تشار اللن بتلايو أقاتامي وش يتلايو اندي يتشقر صوتشن هيدو بمردات بالهزب بمعكرب سرالاي يتسمى الرسلون جزاكم الله خيرا الدالو على الخير كفاعيل هنو ودي خير سرا ميان ملاك تسو يعني خير سرا راسو اندي سرالي ميكو ترونا يميديا قلبت ايهونو بكا ميديا جنة مقبيان مونال بت سوچ ميديان برمسو سبيا در قوتال سوچ ميديان زنة ماغنيا بوتار قوتال اغن اندي نهباتو بيا يمسال سو نسياتو يمسال سلوت جن باينو ياهل ميديا تشون جنة مقبيا منقد راسات تشونم أوديون سيم تامل كاتو تشاتشوم نو ورد جنة النجواز يميل سلونا من فلقون جنة الله سببتو ياسيد ستن خير سراتون الله يكبلاتو ورد تلفزيون متادقوم الله يدرقاتو لالن السلام عليكم ورحمة الله السلام ورحمة الله وبركاته كبراتنا كبران تامل كاتو تشاتشون انقدي نعم زيه سكرين لاي بمتاو تسلق كوتر كتتاب درزاك ان ماغنية تشلالاتو اندي هم يا اكاونت كوتروم يا ايتوبيا نقد بانك اكاونت كوتروم سكرين لاي اسكمتان الله تشوال بزا بكتتا السون مدقف اندي تبالو انقدي يويل شارون حاجة الله خير جزوانيك فلاته تاتشن السون حاجة زكتا لج اهونجن اندي تبالو ايه بيتسب معرفيا بوتا يسفل لغوالنا راسات شون شلو اندي لباتشو قبتو ميوتو بات بيت يسفل لغاتشوال لزامي هون ربربية تدرغانو اندي تنقر ኮረስ ካውን ወደ 200 ሺህ ብር እንግዲህ ደርሷል ይሄ ደግሞ እንግዲህ አይደለም ቤት ለመግዛት የ6 ወር ቤት ክራይ ለመክፈልም በአዲስ አበባ ኑሮ ይከብዳልና አሁንም ገና ርብርባችን መቀጠል እንዳለበት የሚያሳይ ነው ሁላችንም ያቅማችንን አንድም ብር ትሁን አንድም ሺህ ብር የሰጠ ሰው ያቅሙን እስካረገ ድረስ ማይደረስበት ነገር ወይም ደግሞ የታሰበው አላማ ከግም ማይደርስበት ምክንያት የለም ብለን እናምናለን ከዚህ በፊትም ወደናንተ ባደረስናቸው የተለያዩ ቪዲዮዎች አላሳፈራችሁንም ብዙ ሰዎችን ከችግሮቻቸው እንዲወጡ ከበሽታቸው እንዲድኑ የመታከሚያም እንዲሁም የቤትም የተለያዩ ነገሮችን በተለያየ ጊዜ ስታደርጉ ነበር አሁንም አላህ ኸይር ጀዛችሁን ይቀበላችሁ የተለያዩ ጀማዓዎች ላይ በተለይ ያላችሁ በተለይ በተለይ በዲያስፖራ አካባቢ የምትገኙ የጀማዓ አስተባባሪዎች ጀማዓዎቻችሁን ያስተባብራችሁ በጣም ቀላል ይሆናል አንድ ግለሰብ አንድን ዊልቸር ከሚገዛ 10 20 ሰው አንድ ላይ ሲሆን በጣም ይቀላል ቤቱም ልክ እንደዛው سنረባረብ በቀላሉ ሀጃችንን መፈጸም እንችላለንና በዲያስፖራ የምትገኙ ውጪ ያላችሁ ጀማዓ አስተባባሪዎች ከዚህ ቀደም እንዳደረጋችሁት ዳላስም የተለያዩ ጀማዓዎች አላችሁ አላህ ይቀበላችሁ
ርብርቡ ይቀጥል ነው ምንለው። ሀገር ውስጥም ያለን ሰዎች አሁን አብድረዛ ከጀርባም እየሰማሁት እንዳለው አብዛኛው እየደወሉልኝ ያሉት ከውጭ ናቸው እያለ ነው። ኸይር ስራ ለዲያስፖራ ወይም ደግሞ አረብ ሀገር ላሉ እህቶቻችን ብቻ ሚተው አይደለም፣ ሁላችንም አህለል ኸይር መሆን አለብን። አህለል ሸር መሆን የሚፈልግ እንግዲህ የለም። ሁላችንም አህለል ኸይር ለመሆን ሀገር ውስጥ ያለነውም መተን አዝቤዛም ሊሆን ይችላል፣ ምግብ ሊሆን ይችላል፣ ዱቄትም ሊሆን ይችላል። አቅማችሁ የቻለውን ነገር ደግሞ እዚሁ አየር ጤና መስጂድ አካባቢ ላይ መታችሁ መዘየር መስጠት፣ በአካልም እንግዲህ በስልክ ከደወላችሁ አድራሻውን ይጠቁማችኋል። በቀጥታ አሁን ከስር ላይ እያያችሁት ባለው ስልክ ቁጥር ማግኘት ትችላላችሁ። ይህም ቤተሰብ በጋራ ተረባርበን እንርዳ፣ እንደግፍ፣ ከጎናቸው እንቁም፣ ለራሳችንም እንግዲህ ኸይራችንን እንሸምት እላለሁኝ። እኔም የኡስታዝ ላይ እንግዲህ በደንብ ተናግሮታል፣ በደንብ ገልጾታል። አላህ የስራ ሰዎች ሁላችንም ይበለን፣ አላህ ይቀበለን። ርብርባችንንም እንግዲህ አላህ ቁዋውን ውስጦ ሰጥቶ ያጠናክረን እላለሁኝ። ለዛሬ በዚሁ እሰናበታችኋለሁ። በሌላ ቪዲዮ ተመልሰን እንገናኛለን። ይህ ቪዲዮ ለሌሎች እንዲደርስ ሼር በማድረግ ይህም ኸይር ስራ ነውና እንድትተባበሩ እግረ መንገድ ጠይቃለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።